ሰው ሲረዳ ማለት ጉራጌኛ የሚናገር አለ፣ ደቡብ የሚናገር አለ፣ ጋሞ አለ፣ ሲዳማ አለ፣ ኦሮምኛ የሚናገር አለ። እዛ ውስጥ የተጎዱ ገብቷቸዋል። አብረው የተፈናቀሉ ኢትዮጵያን ያሉ አገሬ ኢትዮጵያ ነኝ የትሪድ የሚያሉ ረዳ አለ። ሰውዬ ምንድነው መሆን ያለበት? ቴንኪው ነው በሼር በግሩፕ ጀግና ስለሆኑ ውነቱን ውሸት አድርጎ ያጠጣሃል። ወይኔ ወይኔ ወይኔ! ስንት አመት ሙሉ ስናገር የነበረው ያጠጣሃል። በቂ ጥባፍ አንተ ምን እያደረክ ነው? ምን እያደረጋችሁ ነው? ለምን ሼር አታደርጉትም? ቴዲን የቴዲን ሼር 1.5 ሚሊዮን ብለ ሙቅ አድርገ ለጥፈ ለምን ሼር አታደርግም? ለምን ፖስት አታደርጉም? ምን እያደረግሽ ነው እናንተ? እውነቱ ምንድን ነው? ቴንኪው ነው እንኳን እንዲያደረገ ነው አይደለም እንዴ? ያንን እናመሰግናለን። ገለቶ ማቴዲ ቴንኪው ብለ መለጠፍ ሼር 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 ማድረግ አንተ በየግሩፑ መላላክ በየግሩፑ ውስጥ ምንድን ነው የምታረጉት እናንተ? እውነትን ለምን ሲደበቅ ዝም ትላላችሁ? ትንሽ ትመስላለች ግን አይደለችም። አሁንም እየተበለጥን ነው። አሁንም በፌስቡኩ በመሴንጀሩ እየተበለጥን ነው። ይሄ የሐሳብ ሽንፈት ሽመሉን ይዞ ገጀራውን ይዞ ሲወጣ ዱቄት ነው የምትደረገው። መጀመሪያ ጦር በሳይኮሎጂ ከተሸነፈ በጉልበትም አይቀር፣ በጉልበት መጡልህ ስትለው ገደል ይገባል። ይሄ ነው እየሆነ ያለው። በሐሳብ የማሸነፍ ሂደት መለማመድ ካልቻላችሁ ሼር፣ ሰብስክራይብ፣ ፎሎው፣ ላይክ በየሜሴንጀሩ በየቫይበሩ በየኢሞው በየንትኑ ካልተላላሽ በስተቀር የሚወጣው የብሔርተኞች ጎርፍ ነው አይሎ የሚወጣው። እየነገርኩ ነው። የብሔርተኛ ጎርፍ ነው አይሎ የሚወጣው። እየነገርኩ ነው። በሐሳብ መሸነፍ የለብንም። በሐሳብ እንዳንሸነፍ። ምንም አትጎጂም፣ አትከፍሊበትም። ሼር ለማድረግ ለጓደኛ ሼር ለማድረግ አትከፍሊም። ወይኔ ወይኔ ወይኔ! ውነትን ውሸት ውሸትን እውነት እያደረጉ ሲያጥለቀልቁን ምንድነው የምትሰሩት? ምንድነው የምትሰሩ? መልሽልኝ እንጂ መልሽልኝ። መድኃኒዓለም ያቃጥላችሁ። እንደዚህ የምታቃጥሉኝ መድኃኒዓለም ያቃጥላችሁ። ምንድነው የምትሰሩት እናንተ? ቁጭ ብላችሁ ቴንኪው ቴዲ፣ ከዛሬ በኋላ ቴንኪው ቴዲ የሚል የቴዲን ምስል የያዘና 1.5 ሚሊዮን የሚል እንትን ማየት እፈልጋለሁ። በየፌስቡክ እፈልጋለሁ እፈልጋለሁ። በኦሮምኛም ገለቶማ ብለህ ጽፈህ ለጥፍ፣ አዳርስ በየንትኑ። እውነቱ እሱ ነው። ምንድን ነው የምትሰሩት እናንተ? እግዚአብሔር ያቃጥልሽ። 1.5 ሚሊዮን እያልክ ቴዲን መለጠ